የሰላም አንድነትና ልማት ፍላጎት ወደ ስልጣን ባመጣው የለውጥ መንግስትና ሰላምና የኢትዮጵያውያን በአብሮነት መቆም ህልውናውን በሚፈታተነው ህወሓት መካከል የነበረው ልዩነት የትግራይ ህዝብ ፈተና እንዳይሆን በፌዴራሉ መንግስት ብዙ ጥረት ተደርጓል። የጠመንጃ ንግግር አይበጀንም ከሚለው የጠቅላይ ሚኒስትር አብይ አህመድ የ2013 አዲስ ዓመት የሰላም ጥሪ በፊትም ሆነ በኋላ አሸባሪውን ቡድን ከህዝቡ መነጠል እንደሚገባ ይነሳል። ትግራይ ህዝብ ላይ የተደራጀውን የተወሰነ ግሩፕ የሚለይ እሳቤ ከሌለ ግሩፑን በመጥላት ግሩፑን ለማጥፋት በምታደርገው ነገር ህዝቡን ተጎጂ ማድረግ የለብህም፣ ተገቢ አይደለም። ትግራይ ህዝብ ህዝባችን ነው። ህዝባችን የሚጎዳ እርምጃ ወስደን ጥፋት ማካሄድና ነገም የሚቆጭ ነገር ማስቀጠል አንፈልግም። ህዝብን በጦርነት በመማገድ የሚሞቁት የህወሓት አፈቀላጤዎች ግን መብረቃዊ ነው ያሉትን ጥቃት በሰሜን እዝ ላይ ሲወስዱ ጊዜ አልወሰደባቸውም። የትግራይ ህዝብ ከህወሓት የማይለይ የተለየ ሀሳብ የሌለው አንድ አይነት ፍጡር አድርገው እየተመለከቱም የሚሊዮኖችን ነጋ ጨልመዋል። መጪው ክረምት ስለሆነ በትግራይ የነበረው የሰራዊት ክምችት በመቀነስ ገበሬው የውጊያ ድባብ ሳይረብሸው ነጻ ሆኖ እንዲያርስና እንዲዘራ ታሳቢ ያደረገ ምክር ነበር። ፌዴራሉ መንግስት ግን የህግ ማስከበርም ሆነ የህልውና ዘመቻውን ሲያካሂድ ህዝብ እንዳይጎዳ ትልቅ ትኩረት አድርጓል። ከመቀሌ ሲወጣም ሆነ የተናጠል የተኩስ አቁም ሲያውጅ የትግራይ ህዝብ አርሶ እንዲበላና እፎይታ እንዲያገኝ በማሰብ ነው። ሰራዊቱ መቀሌ ለቆ ከወጣ በኋላም የሰላም ጥረቶቹ ቀጥሏል። አሸባሪ ቡድን ግን እነዚህን የሰላም ጥረቶች የጦርነት መዘጋጃ አድርጓቸዋል። መንግስት ግን ዜጋውን የመጠበቅ ኃላፊነት አለበትና የሰብአዊ ድጋፎችን ያለምንም ገደቦች እንዲገቡ የሚያስችሉ ስራዎችን ማከናወኑን መርጧል። በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ለመታደግ መንግስት በወሰደው እርምጃ ከሐምሌ ወር 2013 እስከ ሰኔ መጨረሻ ድረስ ብቻ በተለያዩ አጋር ድርጅቶች ለ5.2 ሚሊዮን የትግራይ ክልል ነዋሪዎች በአየርና በየብስ የትራንስፖርት አገልግሎት የሰብአዊ እርዳታ ቀርቧል። የሚገቡ ድጋፎች ለህዝቡ እየደረሱ እንዳልሆነ ተደጋግሞ ይነሳል። ስንዴ እየሸጠ መሳሪያ መግዛትና በረሃብ የመነገድ ክፉ በሽታ የተጸናወተው ቡድን የሚገባውን ድጋፍ ታጣቂ መመልመያ አድርጎታል። ሰብአዊ ድጋፍ ለመጫን የገቡ ተሽከርካሪዎችን ታጣቂዎቹን መጫኛ አድርጎ በማስቀረትም የነውር ተግባሩን ዓለም ይወቅልኝ ብሏል። የፌዴራሉ መንግስት ግን ምንም እንኳን የሚያደርገው የሰላም ጥረትና ትዕግስት በቡድኑ እንደ ንቀትና የዝግጅት ጊዜ መግዣ ቢወሰድም ለንጹሐን ዜጎች ሲል የተናጠል የግጭት ማቆም ውሳኔ ላይ ደርሷል። በምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ የሚመራ ኮሚቴ አቋቁሞም ጊዜና ቦታ ያልገደበው ንግግር ለማድረግ ዝግጁነቱን አሳይቷል። ለሰላም እድል መስጠት የሰላም አማራጭን እንዳለ መሞከርና ማሟጠጥ እንደሚያስፈልግ፣ ለነዚህ ሁሉ ዓላማዎች የሰላም አማራጭን መሞከር አስፈላጊ እንደሆነ ታሳቢ ተደርጓል። ያለፉትን የሁለት ዓመታት የሰላም ጥረቶች ሁሉ ያልተጠቀመው ቡድን ግን ሰበብ መደርደሩንና ለሰላማዊ አማራጩ ዝግጁ አለመሆኑን ደጋግሞ አሳይቷል። አሁንም ኤኒ ሚኒት ወደ ተኩስ ሊገባ የሚችልበት እድል ሰፊ ነው። የትግራይ ህዝብን ለዳግም ወረራ እንዲዘጋጅ ሲያዝ የከረመው አሸባሪ ህወሓት ሰላምና ንግግር ብዙ ጥያቄዎችን ያስነሱበታል። እናም በአፍሪካ ህብረት የሰላም ንግግሩ የማይመራበትን መሰረተ ቢስ ውንጀላ ሲያነሳ ሰንብቶ አሁን የሚፈልገውን ማድረግ ጀምሯል።